ተናይስተልኝ አዲስ አበባ ተከታታዮች እንዴት አመሻችሁ እንዴት ዋላችሁ በያላችሁበት ሰላም ጤና እመኝላችኋለሁ እንደተለመደው እንግዲህ የሰሜኑን ጦርነት አስመልክቶ የተለያዩ መረጃዎች ደርሰውናል ዛሬ በጠዋት እንግዲህ አድግራትን የተቆጣጠረው መከላከያ ሰራዊታችን መቀሌ ለመግባት እንግዲህ አራት በአራት አቅጣጫ ነው እየተጓዘ ያለው በዚህም ምክንያት እንግዲህ ለመቀሌ ነዋሪዎች አንዳንድ ማስጠንቀቂያዎች ወጥቷል በቅድሚያ እሱን ማስተላለፍ ፈልጋለሁ ጀግናው የሀገር መከላከያ ሰራዊት ለአስጨራሽ ሆኖን ወጣውረድ ያለው መልካም ድርና የጠላት ኮንክሪት ምሽግን እየደመሰሰ በአራቱም የውጊያ አቅጣጫ ሀገር የሰጠውን ግዳጅ እየተወጣ የመጨረሻው ምዕራፍ ላይ ይገኛል ውጊያው እንግዲህ ከፍተኛ ይሆናል ተብሎ ስለሚጠበቅ በተለይ ሲቪሊያን መቀሌ የምትኖሩ ራሳችሁን እንድትጠብቁ እናሳስባለን በተለይ በአራቱ ማቅጣጫ ነው ጦሩ እየተንቀሳቀሰ ያለው በዚህ በአድግራት በአፋር በኩል በወልቃይት በኩልና በዚህ በራያ በኩል ነው እየመጣ የሚገኘው ስለዚህ መቀሌ ላይ ያላችሁ ወጣቶች ሲቪሊያን ራሳችሁን እንድትጠብቁና የተለያዩ መረጃዎች የሚወጡ ነው ምናልባት የሚያዋጉት ሰው ካነሰ ወጣቱን በማፈስ ሊማግዱት ስለሚችሉ ወጣቶች በጣም እንድትጠነቀቁ እናሳስባለን የመጨረሻዋ ምዕራፍ ላይ ነው የምንገኘው እንግዲህ መቀሌ ላይ ሁሉ ነገር የሚያልቅ ይመስለናል እንደተለመደው ወደ ድሮ ሰላማዊ ሁኔታ ትግራይ ይመለሳል ብለን ተስፋ እናደርጋለን ጠቅላይ ሚኒስትሩ በዚህ ዙሪያ ላይ እንግዲህ ጠዋት ላይ አንድ መልእክት አስተላልፈዋል እሱን እነግራችኋለሁ ህግ ማስከበር ተልኮን የኢትዮጵያ የመከላከያ ሰራዊት ባለፉት ጥቂት ቀናት ያስመዘገበው ድል የሚደነቅ ነው ሰራዊታችን ትናንት ምሽት በአዲግራት ዙሪያ ያሉትን አካባቢዎች ከተቆጣጠረ በኋላ ዛሬ ደግሞ አዲግራትን ከህወሓት ኃይል ሙሉ በሙሉ ነጻ አውጥቷል የፌደራል መንግስት በተቆጣጠራቸው ከተሞችና አካባቢዎች የሚገኙ ዜጎች በጸጥታ ኃይሎች ጥበቃ እየተደረገላቸው ወደ ዕለት ተዕለት እንቅስቃሴያቸው መመለስ ጀምረዋል ከመላው የኢትዮጵያ ህዝብ ጋር በመሆን ሰብአዊና ማህበራዊ ፍላጎቶች የሚሟሉበትን መንገድ እናመቻቻለን የሰብአዊ ድጋፍ ክንውኖች ለመከታተል በፌደራል መንግስት የተዋቀረ ከፍተኛ ኮሚቴ ተመጣጣኝና ወቅታዊ ድጋፍ ለማቅረብ የሚያስችል መረጃን እንዲያሰባስቡ ተጨባጭ ሁኔታ የሚያጣሩ ቡድኖች ወደ ስፍራው ልኳል በተጨማሪም ይህ ኮሚቴ ባለፉት ቀናት መኖሪያቸውን ጥለው የተሰደዱትን ዜጎች ሁሉ ወደ ቀያቸው ለመመለስና ለማቋቋም ከባለድርሻ አካላት ጋር መስራቱን ይቀጥላል የፌደራል መንግስት ለትግራይ ህዝብ አጠቃላይ ደህንነትና ጤንነት ከፍተኛ ዋጋ የሚሰጥ ስለሆነ በትግራይ ክልል መረጋጋት እንዲሰፍን እና ዜጎችን ከጉዳትና እጦት ነጻ እንዲሆኑ አስፈላጊውን ሁሉ እናደርጋለን ይላል እንግዲህ ዛሬ እና ነገ እንደዚሁም የሚቀጥሉት ቀናቶች በጣም ወሳኝ የሆኑ ቀናቶች ነው የሚሆኑት ለኢትዮጵያ ፖለቲካ ለኢትዮጵያ ጣፈንታ የህወሓት መሪዎች ለህዝባቸው ተቆርቆሮ እጃቸው ሊሰጣሉ አይሰጡም ወይስ እስከ መጨረሻው ሰዓት ይዋጋሉ እሱን አብረን የምናይ ሆናል እንግዲህ እቺን ሁለት ሶስት ቀን ዛሬንም ማታ ጨምሮ እንቅልፍ ምንተኛበት ጊዜ አይደለም በጣም እንከታተለው ጊዜ ነው ለመላ ሀገራችን በጣም ወሳኝ የሆነ ሰዓት ስለሆነ ማለት ነው እንግዲህ ዛሬ እንደማጠቃለያ የመጨረሻ መረጃ መነግራችሁ ትላንትና አንድ ዘገባ ሰርተን ነበር በፍሪያት የማነ ዙሪያ እንግዲህ አባቱ እንደሆነ ተረጋግጧል ኮሎኔል የማነ ማለት ነው እንግዲህ ዋነኛው መረጃው ሲዘዋወር አንድ የታዘብኩት ነገር ስላለ በዚህ ዙሪያ ላይ መናገር ፈልጋለሁኝ ያው እንግዲህ ማናችንም ብንሆን አባታችንን አንመርጥም ያው ስንፈጠር አባትና እናታችንን መርጠን ስለማንፈጠር አባቷ በሰራው እርግጥ ነው በጣም የሚያሳዝንና በጣም ጭካኔ የተሞላበት ነገር ነው በተለይ ማካድራ ላይ ያደረገው ግን ከልጅቷ ጋር የሚያገናኘው ምንም ነገር የለም እርግጠኛ ነኝ ያው ይሄም ዜና በጣም የተናፈሰበት ዋነኛው ምክንያት ልጅቷ ታዋቂ ስለሆነች ነው እንጂ ብዙ እንደዚህ ደስዋ ታዋቂ ያልሆኑ የወታደር ልጆች አሉ
ምንም ከጉዳዩ ጋር እሱ አያገናኛቸውም እና በተቻለን መጠን ያባቷን ጥፋት ለልጅቷ ባናደርግ መልካም ነው ብዬ አምናለሁኝ። ብዙ ጊዜ እንደዚህ ነገሮች ስለሚያጋጥሙ ማለት ነው። እንግዲህ ለሰዓቱ የደረሰን መረጃ ይሄንን ይመስላል። ደግሜ እስከማገኛችሁ ድረስ በሰላም በጤና ጠብቁኝ። አዲስ አውቶች ነን። ሼር ሰብስክራይብ ላይክ አድርጉ እና መሰግናለን። መልካም ምሽት ተነስተናል።